ሰላም የቻናላችን ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የሰዓቱ ዋና ዋና ዜናዎች፦ የፌዴራል መንግስት እና ህወሓት ባወጡት መግለጫ ጦርነት መጀመሩን አስታወቁ። ህወሓት ቀጥታ ጦርነት ወደ ጎንደርና ቆቦ ጀምሯል። ባይደን በኢትዮጵያውያን ላይ የደረሰውን ስቃይ በአንድ ክልል ብቻ እንደደረሰ አድርገው መግለጻቸው አሳዛኝ ነው ሲሉ ቲቦር ናጅ ተናገሩ። የመከላከያ ሰራዊት የጦር መሳሪያ ጭኖ በኢትዮጵያ አየር ክልል ጥሶ የገባ አውሮፕላን መትቼ ጣልኩ ሲል ገልጿል። ግብጽ በታላቁ የህዳሴ ግድብ ዙሪያ ከአምስት ሀገራት ጋር ምክክር ጀምራለች። ወደ ዝርዝር ዜናዎች ሳልፍላችሁ የፌዴራል መንግስትና ህወሓት ባወጡት መግለጫ ጦርነት መጀመሩን በይፋ አስታወቁ። የፌዴራል መንግስትና ህወሓት ባወጡት መግለጫ ጦርነት መጀመራቸውን አስታውቀዋል። የፌዴራል መንግስትና ህወሓት ግጭቱን በድርድር ለመፍታት ያላቸው ፍላጎት በተናጠል ሲገልጹም ቆይተዋል። ሆኖም የፌዴራል መንግስትና ህወሓት ለወራት ቆሞ የነበረውን ጦርነት መጀመሩን ዛሬ ባወጡት መግለጫ አስታውቀዋል። ህወሓት ዛሬ ባወጣው መግለጫ የመከላከያ ሰራዊትና የአማራ ክልል ልዩ ኃይል በትግራይ ደቡባዊ አቅጣጫ ባለው ግንባር በኩል ተኩስ መክፈታቸውን አስታውቀዋል። የህወሓት መግለጫን ተከትሎ የፌዴራል መንግስት ባወጣው መግለጫ የህወሓት ኃይሎች በዛሬ ሁለት ጠዋት 11 ሰዓት በተለያየ አቅጣጫ ጥቃት መፈጸማቸውን ገልጿል። ህወሓት በመግለጫው እንደተከፈተበት የገለጸው ጥቃት ዋና ዓላማ ከምዕራብ ትግራይ እና ምዕራብ ጎንደር በኩል ወደ አዲያቦ፣ አስገደ እና ጸለምት ጥቃት ለማድረስ ነው ብሏል። ጠላት በትግራይ ህዝብ ላይ ከበባ በማድረግ ግፍ ፈጽሟል ያለው ህወሓት አሁን ላይ ለወራት የቆየውን ተኩስ አቁም ጥሷል ሲል መንግስት ከሷል። የፌዴራል መንግስት ክሱን እንደማይቀበልና ትንኮሳውንም ህወሓት እንደጀመረው በመግለጫው አስታውቋል። መንግስት በመግለጫው ህወሓት የሰላም አማራጮችን ወደ ጎን በመተው ከበባውን እንሰብራለን፣ መታመኛችን ክንዳችን ነው፣ የትግራይ መሬቶች ተወርረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅቦ ባለፉት ስድስት ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋል ብለዋል። ህወሓት በምዕራብ ግንባር በኩል ሙከራ ማድረጉና ሙከራውም እንደከሸፈበትም የገለጸው መንግስት ህወሓት ዛሬ በከፈተው ጥቃት ተኩስ ማቆም በይፋ ፈርሷል ብሏል። የፌዴራል መንግስት በሽብርተኝነት ከፈረጀው ህወሓት ጋር ያለውን ግጭት በድርድር ለመፍታት ማስታወቁ ያለምንም ቅድመ ሁኔታ እንደሚደራደር መግለጹ የሚታወስ ነው። ህወሓት በተመሳሳይ ለድርድር ዝግጁ መሆኑንም ገልጾን የነበረ ሲሆን ድርድሩ በአፍሪካ ህብረት መሪነት እየተካሄደ ቢሆንም ህወሓት በአፍሪካ ህብረት ላይ እምነት እንደሌለው መግለጹ ይታወሳል። በሌላኛው ዜና ከዚሁ ከህወሓት ዜና ሳንወጣ የህወሓት ጦር ወደ ጎንደርና ቆቦ አምርቷል። ዘመናዊ የጦር መሳሪያ የታጠቀው ሱዳን ያለው የህወሓት ሰራዊት ከትናንት ጀምሮ ወደ ምዕራብ ጎንደር ዞን መተማ ዮሐንስ ወረዳ እየተመመ ነው። በሌላ በኩል ዋጃ ጥሙጋ አካባቢ ሰፍሮ የነበረው የአሸባሪ ታጣቂ ቡድን ወደ ቆቦ ለመግባት እንቅስቃሴ እያደረገ ነው። ፊት ለፊቱ እሳት ለብሶ እሳት ጎርሶ ምሽጉን ከያዘው ከምስራቅ አማራ ፋኖ እና ከሀገር መከላከያ ሰራዊት ጋር ተፋጧል። ከሰሞኑ የህወሓት ቃል አቀባይ የሆኑት ጌታቸው ረዳ የተኩስ አቁም ስምምነቱ ተቋርጧል ማለታቸው የሚታወስ ነው። በተጨማሪም ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የመቀለ ከተማ ነዋሪዎችን ሰብስበው በአወያዩበት ወቅት የማይዋጋ ትግራዊ አይደለም፣ ከተማ ሲፈልግ ለቆ ይሂድ የሚል ቆፍጠን ያለ ትእዛዝ አስተላልፈዋል። የጠላት ኃይል በራያ አላማጣ ወረዳ ሰሌን ውሃ ቀበሌ በአማራ ክልል በራያ ቆቦ ወረዳ ዙር ለቦሳይ በራማ ኪዳነ ምህረት እና በአፋር ክልል ያሉ ወረዳ በዱባል እንዲሁም በቦዲቲ በሚባሉ ቦታዎች ቆርጦ ለመግባት የነበረውን ታጣቂ ምኞት ከንቱ የሚያስቀርምት ገጥሞታል። ዞብል የሚገኘው የወገን ኃይል በከባድ መሳሪያ ጭምር ጠላትን አንገት የሚያስደፋ እርምጃ እየወሰዱ ይገኛሉ። በአላማጣ የሚገኙ የቡድኑ አመራሮች በመንግስት አካላት ክትትል ውስጥ መግባታቸው ምናልባትም በጥቂት ደቂቃዎች በላይነሽ አመዲ በስርዓት ይዛ ብቅ ልትል ትችላለች የሚል ወሬ ተሰምቷል። በመንግስት በኩል ህወሓት ለድርድሩ ቅድመ ሁኔታ በማስቀመጥ እንቅፋት እየፈጠረ ነው የሚል መረጃ ዛሬ በዶክተር ለገሰ ቱሉ በኩል ተላልፏል። በተጨማሪ ዜናችን ባይደን በኢትዮጵያውያን ላይ የደረሰውን ስቃይ በአንድ ክልል ብቻ እንደደረሰ አድርገው መግለጻቸው አሳዛኝ ነው ሲሉ ቲቦር ናጅ ተናገሩ። ፕሬዚዳንት ጆ ባይደን በኢትዮጵያውያን ላይ የደረሰውን ስቃይ በአንድ ክልል ብቻ እንደደረሰ አድርገው መግለጻቸው አሳዛኝ መሆኑን በአሜሪካ ውጭ ጉዳይ ሚኒስትር የቀድሞ የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር ቲቦር ናጅ ገለጹ። ፕሬዚዳንት ጆ ባይደን የዓለም ሰብአዊነት ቀንን በማስመልከት ባስተላለፉት መልእክት በዓለም በተለያዩ ሀገራት የደረሱ ሰብአዊ ቀውሶች እና የተፈጸሙ ሰብአዊ መብት ጥሰቶችን ጠቅሰዋል። ይሁን እንጂ ዩክሬን፣ አፍጋኒስታን፣ ሶማሊያ፣ ባንግላዴሽ እና ጆርዳን እና የመንን እንደ ሀገር በስም ጠቅሰው ድጋፍ እንደሚደረግላቸው ያወሱት ፕሬዚዳንቱ ኢትዮጵያን በተመለከተ ግን ከትግራይ ክልል ውጭ በአሸባሪ ህወሓት በአማራና በአፋር ክልል የደረሰውን ሰብአዊ ቀውስ እና ግፍ በግዴለሽነት ማለፋቸውን ተከትሎ ቲቦር ናጅ ጉዳዩ አሳዛኝ ነው ሲሉ በትዊተር ገጻቸው አስፍረዋል። ቲቦር ናጅ በኢትዮጵያ ላይ የሚሰነዘሩ አስተያየቶችን እና የሚወሰዱ አቋሞችን በተደጋጋሚ በግልጽ በመቃወም እና እውነቱን በማጋለጥ የሚታወቁ አሜሪካዊ የቀድሞ ዲፕሎማት ናቸው። የመከላከያ ሰራዊት የጦር መሳሪያ ጭኖ
የኢትዮጵያን የአየር ክልል ጥሶ የገባ አውሮፕላን መትቼ ጣርኩ ሲል ገለጸ። አውሮፕላኑ በሱዳን በኩል ኢትዮጵያን የአየር ክልል ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ ነበረ። ንብረትነቱ የማን እንደሆነ በውል ያልታወቀው አውሮፕላኑ ለህወሓት የጦር መሳሪያ ጭኖ እንደነበረ መከላከያ አስታውቋል። ለህወሓት የጦር መሳሪያ ጭኖ በሱዳን አልፎ የኢትዮጵያን አየር ክልል ጥሶ የገባ አውሮፕላን መጥቶ መጣሉን የሀገር መከላከያ ሰራዊት አስታውቋል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት እንደገለጹት በሱዳን አድርጎ የኢትዮጵያን የአየር ክልል ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረ አውሮፕላን በአየር ኃይል ተመቶ ወድቋል። በህወሓት ትናንትና ነሐሴ 18 ቀን 2014 ዓ.ም ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራና በቢሶበርና በወትወት ውጊያ መክፈቱን ገልጸዋል። ሰራዊቱ የሀገሩን ሉዓላዊነት ለማስከበር ከመቼም ጊዜ በላቀ ሁኔታ ዝግጁ መሆኑን ሜጀር ጀነራል ተስፋዬ አያሌው አስታውቀዋል። የፌዴራል መንግስትና ህወሓት ለወራት ቆሞ የነበረውን ጦርነት መጀመሩን ባወጡት መግለጫ አስታውቀዋል። ህወሓት ዛሬ ባወጣው መግለጫ መከላከያ ሰራዊትና የአማራ ክልል ልዩ ኃይሎች ትግራይ ደቡባዊ አቅጣጫ ባለው ግንባር በኩል ተኩስ መክፈታቸውን አስታውቋል። የህወሓት መግለጫን ተከትሎ የፌዴራል መንግስት ባወጣው መግለጫ የህወሓት ኃይሎች በዛሬው ዕለት ጠዋት 11 ሰዓት በተለያየ አቅጣጫ ጥቃት መፈጸማቸውን ገልጿል። የፌዴራል መንግስት በሽብርተኝነት ከፈረጀው ህወሓት ጋር ያለውን ግጭት በድርድር ለመፍታት ማስታወቁ ያለምን ቅድመ ሁኔታ እንደሚደራደር መግለጹ ይታወሳል። ህወሓትም በተመሳሳይ ለድርድር ዝግጁ መሆኑንም ገልጾ ነበረ። በሌላኛው ዜና የህዳሴ ግድብ የሚመለከት ዜና ግብጽ በታላቁ ህዳሴ ግድብ ጉዳይ ከአምስት ሀገራት ጋር ምክክር ጀመረች። የግብፁ ፕሬዚዳንት ያዘጋጁት የአረብ ጉባኤ በሜዲትራኒያኗ የወደብ ከተማ ኒው አልአሚን ከተማ በመካሄድ ላይ እንደሆነም ተገልጿል። በዚህ ጉባኤ ላይ ግብፅን ጨምሮ ባህሬን፣ ኢራቅ፣ አረብ ኤሚሬትስና ጆርዳን እየተሳተፉ ሲሆን የጉባኤው አጀንዳ የታላቁ የኢትዮጵያ የህዳሴ ግድብ ዋነኛ እንደሆነ ቢቢሲ ዘግቧል። መሪዎቹ በዚህ ጉባኤ ላይ ከህዳሴው ግድብ በተጨማሪ በየመን፣ ሶሪያ እና ሊቢያ ስላሉ ግጭቶች ጉዳዮች እንደሚወያዩ በዘገባው ላይ ተጠቅሷል። ከዚህ በተጨማሪም የእስራኤል ጋዛ ጦርነት ሌላኛው የጉባኤው አጀንዳ እንደሚሆን የተጠቀሰ ሲሆን በዚህ ጉባኤ ላይ ሌሎች የአረብ ሊግ አባል ሀገራት ስለመሳተፋቸው የተጠቀሰ ነገር የለም። የታላቁ የህዳሴ ግድብ ካሉት 13 ተርባይኖች መካከል ዩኒሳይን የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል የማመንጨት ስራው ባሳለፍነው ሳምንት መጀመሩ ይታወሳል። ይህ የግድቡ ሁለተኛ ዩኒት 270 ሜጋዋት ኃይል የማመንጨት አቅም እንዳለው ጠቅላይ ሚኒስትር አብይ አህመድ በምረቃ ወቅት ገልጸዋል። ባሳለፍነው የካቲት ወር 2014 ዓ.ም ግድቡ ካሉት ተርባይኖች ውስጥ አንዱ የሆነው እና ዩኒት 10 የሚል መጠሪያ ያለው ተርባይን 270 ሜጋዋት ኃይል ማመንጨት መጀመሩ የሚታወስ ነው። ይህን ተከትሎም ታላቁ የህዳሴ ግድብ የዛሬውን ጨምሮ በአጠቃላይ 540 ሜጋዋት ኤሌክትሪክ ኃይል በማመንጨት ላይ ነው። ጠቅላይ ሚኒስትር ዶክተር አብይ በማብሰሪያ ስነስርዓቱ ላይ ባደረጉት ንግግር በሶስተኛ ዙር ውሃ ሙሊት 22 ቢሊየን ሜትር ኪዩብ ገደማ ውሃ መያዝ የሚያስችል እና ሁለት ተርባይኖችን ማንቀሳቀስ የሚያስችል ስራ መሰራቱን አስታውቀዋል። ሆኖም የታችኛው ተፋሰስ ሀገራት ላይ የውሃ እጥረት እንዳያጋጥም ኢነርጂ እያመነጨን በታችኛው ውሃ ማስተንፈሻ ወይም ደግሞ በእንግሊዝኛ ቦተም አውትሌት በኩል ውሃ በከፍተኛ ሁኔታ አንድም ቀን ሳያቋርጥ እንዲሄድ እየተደረገ ነው ሲሉ አክለዋል። የሚፈሰውን ውሃ ብንይዝ ኖሮ በአጠረ ጊዜ ውስጥ ውሃ መሙላት ይቻል ነበረ። ነገር ግን የኛ ፍላጎት የመልማት ብቻ በመሆኑ ይህንን ለማሳየት ውሃ ለታችኛው ተፋሰስ ሀገራት እየለቀቅም እንገኛለን ብለዋል። ኢትዮጵያ፣ ሱዳንና ግብጽ በግድቡ አስተዳደር ዙሪያ የሶስትዮሽ ንግግርና ድርድር ከጀመሩ ዓመታት ቢያስቆጥሩም እስካሁን ወደ ስምምነት አልመጡም። ውድ የቻናላችን ቤተሰቦች ለዛሬው ይዤላችሁ የቀረቡት ዜናዎች እነዚህን ይመስል ነበር። አብራችሁን ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። መልካም ቀን።